እስመ ለመላእ እግዚኦ ይእዜዞሙ በእንቲአከ ከመ ይቀብኡ በኩሉ ፍናዊ ወበደዊ ያነሱ መንከመ እግዚአብሔር ትርጓሜ ናይ ስሙ ትርጓሜ ናይ ስሙ ሚካኤል ይብልኻ ተስፋ ዝስአኖ ተስፋ ዝስአኖ ብመጋረጃ እሳት ዝወት ዘአቱ ዝወት ዘአቱ መድኃኒና ኮነ አማላድነቱ አማላድነቱ መንከመ እግዚአብሔር ትርጓሜ ናይ ስሙ ትርጓሜ ናይ ስሙ ሚካኤል ይብሉኻ ተስፋ ዝስአኑ ተስፋ ዝስአኑ ብመጋረጃ እሳት ዝወት ዘአቱ ዝወት ዘአቱ መድኃኒና ኮነ አማላድነቱ አማላድነቱ ይመስል ብርሃንካ ሚካኤል ወትሩ ምሳናዩ ጸሎት በረከትካ ሚካኤል ንደቁ ዝሕሉ እሞን አገልጋሪ ሚካኤል ምህረትካ ንጽበ ሎም ከምት ማሪ መንከም እግዚአብሔር ትርጓሜ ናይ ስሙ ትርጓሜ ናይ ስሙ ዳና የሎን ሚካኤል ካብ ጸላኤ ስናይ ክፋዛ መኑን
ኾካ ናና ክትሕሉ መንገን እግዚአብሔር ትርጓሜ ናይ ስሙ ትርጓሜ ናይ ስሙ ሚካኤል ይብሉኻ ተስፋ ዝሰአሉ ተስፋ ዝሰአሉ ንመጋረጃ እሳ ዝወፅ ዛቱ ዝወፅ ዛቱ መድሃኒ ናኾነ ኣማላድነቱ ሰማይ በሃጎ ዘመሩ ሚካኤል ሲኦል ደርቢ ኻዮ ሰይጣን ተሳሒሩ ሚካኤል ቅድመይ ምስሓልፍካ ይቀንደ መንገደይ ሚካኤል ናይ ልበይ ሰሚሩ ሓፊሮም ጸላተይ መድገን እግዚአብሔር ትርጓሜ ናይ ስሙ ትርጓሜ ናይ ስሙ ሰን ወደይ ከተብለኒ ሚካኤል ወይስ ሆነቱም ባራናፎንያ ሚካኤል ለሞዘሳ ጎበት የማነይ ትኸያ መንገን እግዚአብሔር ትርጓሜ ናይ ስሙ ትርጓሜ ናይ ስሙ ሚካኤል ይብሉኻ ተስፋ ዝሰአሉ ተስፋ ዝሰአሉ ዋዝማ
عالم كو خبلل كي ترف لبيني عبزور يا هاي ترخى وترو كنف خطلل اللي سلام اي بزيحو ميكايل مسبل كو بلبي كابا اي رحق تابو حسون صرد حنتي ابو تعبيت بربارو زوردكا كدوسي قايلة ناي سنتنا اتشمت سنتان كالويتكا كدوسي قايلة زدن اغملك اخا زفرح قرمخا كدوسي قايلة من كم اكزابيهر مقوحت أسيرة عيقت فننقن عملاخي ملعاخ سدد بفتنة متيخة ميكايل برهن كان نابره بزد النقب بسنسلات كبيدي تفتح بدمنا ليتيب عمد برهان كدوسي قايلة نهزب إسرائيل نركيخة مدحان كدوسي قايلة نعفد قلبي كنو حلاويه كدوسي قايلة صلاعي يمتان كردات كايزر عالو عابر لخا نبارع زر حقا كدوس ميكايل نبعنا باي نغتر راني كرمنا اي دانيال تنائي اي زوحت دانيو يباس مالو كدوس ميكايل املاخي كتصوع بلساني كفتن بطلعي ملعاك رمارد عني دابلكو كتصلي بغطبت وريد كاميكايل صلوت لبي سميكا سيطان كافيتي يعني مو مسراي قرمخا ابراق لبسخا حمل مال سينا كدوسي قايلة تقلت ميكايل عن لخوب لنا كدوسي قايلة صنعوا بزل لخمو عجاهم بلنا كدوسي قايلة قمنا نخن نبر تبعات اسمغنا عابر لخا نبارع زر حقا كدوس ميكايل نبعنا باي نغتر راني كرمنا اي دانيال تلعي اي زوحت دانيو يباس مالو
بسجد وبكله قدوس ميكائيل زلمادك تراهره سيف كير آي تماليه ويوي فريه إياد انقسان نسر بفنو سنيه ميكائيل زنارك وعددو بحري فتناي اندو قن حيا دربي محبلو جددو سيفكا من حيو كدوس ميكائيل زنارك وعددو بحري فتناي اندو قن حيو دربي محبلو جددو نبزاز يومن تري زجلم لهم براحتي بالآتا بوديلون اي كنديلي زيتي تواف قابرها اللي ميكائيل نتي نوح ليتي كدوس ميكائيل ليك ملايك تراد عنه مسكر تترينه كدوس ميكائيل ملائك تراد عنا المسكر تزرنا سيفكا من حيو كدوس ميكائيل زنارك والدو بحريفة نايم لوقن حيو دربي مرملو جددو تتا سلام ورفتا الدل بحري موتا يسريتو كوبويتا ابقد بي تلائيك تكون مغتا لمن نقاف يفتن ميكائيل زرق حالي والتا كدوس ميكائيل لك ملايك تراد عنا مسكر تترنا كدوس ميكائيل لكامل اكتراد انه لعل عديكو وقع لعن مساهم وقوع عيننا عين رأينا نازو على الزيكا وقوع بلحنا سلام ومسحنا اشهر رأي نفسولوت كلاتنا حفن بل بيقونا تعفن بل بل تسمع بأنت سمعت بأنت سمعت بأنت سمعت فاسك بلس بأنت سمعت بأنت سمعت بأنت سمعت بسمك بأنت سمعت بسمك بأنت سمعت بسمك بأنت سمعت بأنت سمعت بأنت سمعت بركت كلهم نبيات وعريات صادقان وسماتات كلنا وزابر أملاك بروح معا تكبرنا بروح أو دامة تكبرنا سلاما فورنا عبرنا نبلا ونزو السماعات ونزو السماعات تتكدس مكاكم سامن استكويتم بكاتك بكاتك وسماعات كما أقول مدرس نسائن نبرد وغتنا عبرنا مدرد لنا عوصان وجودنا كما مدرد عبد سلم وطالعنا مدرد سمسك الله عدنا مرحمن بزهاد وصوات عبرنا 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 سماعات سورينا ኦዚቴ ማርያም ሰላም ለቺ ድንግል ሆናችሁ ድንግል ስጋችሁ መዛለር ሰላም ሰላም ለቺ ብርታን ኩማንስ ወር ፍሬ ተርሰፈስ ፍስቶ ማርያም ተጋይ ያለን ሰላም ለቀጣን ታው ጥሩ ልጅ ኢየሱስ ክርስቶስ ከነስረ ለና ታው Derby my
ዘኸዶ ስድር ሲና ቃዲስ ክበዝሖ ትማዕዶ ልብስኻን ፀብሪቑን ጸልማተይ ክቐዶ ናቤቱ ምርሓኒ ሚካኤል ሓይልኻ ኣግህዶ ቅዱስ ሚካኤል ሊቀ መላእክት ተራድኣነ እመስገር ተጠርነ ቅዱስ ሚካኤል ሊቀ መላእክት ተራድኣነ እመስገር ተጠርነ ሲፍካ መልሓዮ ቅዱስ ሚካኤል ዝንበርካ ዋልዶ ብማዕበል ጸላቲ ጥሒለ ከይሰጥ ቃል ጸሎት ኣፎምያ ሎሚ ውን ክደግም ጋማዓወት ባህራን ሚካኤል ታሪኹ ክድግም ቅዱስ ሚካኤል ሊቀ መላእክት ተራድኣነ እመስገር ተጠርነ ቅዱስ ሚካኤል ሊቀ መላእክት ተራድኣነ እመስገር ተጠርነ ሲፍካ መልሓዮ ቅዱስ ሚካኤል ዝናርካ ዋድዶ ባሕሪ ፈተናይ እንዶ ግንሓዮ ደርቢ ማዕበሉ ጭደዶ ዘንታዶ ሰሚኩም ተፈልጡ እስኪ ንገሩ
ናብ ህይወት ዘለዓለም ዘብጽሕ ምሕረት ጐይታና ኢየሱስ ክርስቶስ እናተጸበኹምሲ ንርእስኹም ብፍቕሪ ኣምላኽ ሓልውዋ። መልእኽቲ ሐዋርያ ይሁዳ ምዕራፍ 1 ፍቕዲ 21
ዝሰብክ ፍቕሪ ፍቕሪ ተጠቂሙ ዝሰብክ ቃል ግብሪ
ካውዳ መክናዝ ባረክ እግዚአብሔር አላህ ወደ አላህ ይባረክ ዘመነ ረሃዋ ዘመነ ሰላም ይረና ዘመነ ፍቅር አበና በላ ብዙ ሰማያት በሰላም ቅዱስ ገብርኤል መልአኩን ዘገናኝ ሰላም ይችላል ስለዚ ዮሃንስ እንታይ ዝብል ዘሎ ንዓና ናብዚ ክንፅምት ናብ ሓደ ነገር ክንፅምት እዩ ዘማዕቁበና ዘሎ ረአዩ ድማ ይብለና እቲ ክንሪኦ ዝደሊ ዘሎ ድማ ንሕና እግዚኣብሔር ኣቦ ከመይ ዝበለ ፍቕሪ ከም ዝለገሰልና በቲ እግዚኣብሔር ኣቦ ዝለገሶ ፍቕሪ ድማ ንሕና እንታይ ከም ዝኾና እዩ ዝነግረና ውሉድ ኣምላኽ ከም ዝኾና ውሉድ ኣምላኽ ከም ዝኾና ሲ ክንበሃል ሲ እቲ ኣቦ ከመይ ዝበለ ፍቕሪ ከም ዝለገሰልና ረአዩ ምስ በለ ውሉድ ኣምላኽ ድማ ኢና ይብል ውሉድ ኣምላኽ ክንበሃል ጥራይ ልሱቅ እንተዝብል ነይሩ መፀውዒ ስምና ምኾነ ነይሩ ግን እንታይ ኢሉ እግዚኣብሔር ኣቦ ከመይ ዝበለ ፍቕሪ ከም ዝለገሰና ረአዩ ሞ ኢሉ ውሉድ ኣምላኽ ድማ ኢና ስለዚ ስም ጥራይ ዘይኮነ ወሪስና ሲ ማንነት ናይ እግዚኣብሔር ኢና ወሪስና ማለት እዩ ውሉድ ኣምላኽ ኢና እዩ ዝብል ዘሎ ማለት እዩ ስለዚ እግዚኣብሔር ከመይ ዝበለ ፍቕሪ ይለጊሱልና ውሉድ ኣምላኽ ክንከውን ሲ እግዚኣብሔር ኣቦ ንዓና እንታይ ገይርና እዩ ፍቕሩ ለጊሱልና እዩ ፍቕሩ ኣርእና እዩ እንታይ እቲ እግዚኣብሔር ኣቦ ዘርአዮ ፍቕሪ እስኪ ንእሽተይ እግዚኣብሔር ኣቦ ዝገበረልና ፍቕሪ እንታይ ምዃኑ ካብ መፅሓፍ ቅዱስ ንእሽተይ ከነንብብ ኢና ኣብ ኢሳያስ 53 ዘሎ ንውሕ ዝበለ ጥቕሲ ቅስ ኢልኩም እንተሰሚዕኩም ፅቡቕ ማለት እዩ ምክንያቱ ቃል እግዚኣብሔር ህያው ስለ ዝኾነ ቃል እግዚኣብሔር ንመንፈስና እንታይ ክገብሮ ዝኽእል ክልውጦ ዝኽእል ካብ ቁጥሪ ሓደ ከምዚ ይብል ነዚ ምስክርና መን ኣመኖ ቅልፅን እግዚኣብሔር ንመን ተጋህደሉ ኣብ ቅድሚኡ ከም ጨንፈርን ከምቲ ኣብ ንቑፅ ምድሪ ዝወፅእ ሱሩን ጨብጨበ መልክዕን ውቃበን ኣይነበሮን ምስ ርአናዮ ዘብህገና ትርኢት ኣይነበሮን ንዕቑን ብሰብ ድርቡ እዩ በዓል ስቓይ ብሕማም ሎዱይ ከምቲ ኣብ ቅድሚኡ ገጾም ዘገልግብሉ ሰብ እተዋረደ እዩ ንሕና እውን ገለ እኳ ኣይቈፀርናዮን ብሓቂ ንሱ ንሕማምና ጸሮ ንስቓይና ከዓ ኣብ ነፍሱ ፀዓኖ ንሕና ግና ከም እተወቕዐ ብእግዚኣብሔር ከም እተቐዝፈን ከም እተዋረደን ጌርና ቈፀርናዮ ንሱ ግና ብስር ርግበና ቆሰለ ብስር ኣበሳና ድማ ተኸከተ ንሕና ሰላም ምእንቲ ክረክብ መቕፃዕቲ ናብኡ ወረደ ንሕና እውን ብስምብራቱ ሓወና ኩላትና ተማባጊዕ ተባረርና ነፍሲ ወከፍ ነናብ መንገዱ ዘንበለ እግዚኣብሔር ከዓ ኣበሳ ኩላትና ኣብኡ ደቆ ይቕፅል ግና ብሰቐፈልናዩ እዚ ኩሉ ከነንግቦ ዝፀንሐና ስለ ክርስቶስ ኢየሱስ ዝተቐበሎ መከራ ስለ ናይ መከራ ጎይታናን መድሓኒናን ኢየሱስ ክርስቶስ እዩ ዝዛርብ ስለዚ እግዚኣብሔር ኣቦ እንታይ ገይርዎ ማለት እዩ ንዓና ውሉድ ክገብረና ምተን ንወዱ ንኽመውት እንታይ ገይርዎ ፈሪድዎ ማለት እዩ ክመውት እዩ ኣብኡ ጨኪኑ ምክንያቱ እግዚኣብሔር ፍርዱ ቕነ እዩ ወዱ እንተዘይሜቱ ድማ ንሕና እንተ ክንገብር ኣይንኽእልና ሂወት ክንረክብ ኣይንኽእልና ምክንያቱ ኩሉ ሰብ ሓጢኡ ግብሪ ኣምላኽ ድማ እንታይ ገይሩ ስኢኑ ሰንኪ ኣዳም እንታይ ኮይኑ እቲ ሓጢኣት ብዘርኢ ስለዝመሓለፍ ዝኾነ ንሕና ድማ ውሉድ ኣዳም ስለ ዝኾና ዘርአ ኣዳም ስለ ዝኾና መፅሓፍ ቅዱስ ክዛረብ ከሎ ሓደ እኳ ፀድቅ የለን ኩሎም እንታይ ገብሩ እዮም ሓጢኦም ክብሪ ኣምላኽ ድማ ስኢኖም እዩ ስለዚ ክብሪ ኣምላኽ ስለዝሰኣና ስለዝሓጠና ስለዝወደቕና ሓደ እኳ ፃድቕ ስለ ዝተሰኣነ ንሕና ፅድቂ ኣምላኽ መታን ክንለብስ እግዚኣብሔር ኣቦ ድማ ንወዱ እንታይ ገይርዎ ማለት እዩ ናብዚ ዓለም ንኢኽዎ ዮሃንስ ወንጌል ምዕራፍ 3 ክዛረብ ከሎ ኣምላኽ ብሓደ ወዱ ዝኣመነ ናይ ዘለዓለም ህወት መታን ክረክብ እምበር ንኸይጠፍእ ሲ ነቲ ሓደ ወዱ እንታይ ገብሩ እዩ ኣብ መስቀል ክሰብ ሙማት ክሳብ ክንዲዚ ንዓለም ኣፍቀራ እዩ ኣምላኽ ሲ ነቲ ሓደ ወዱ ኣብ መስቀል ንሕና ናይ ዘለዓለም ህወት መታን ክንረክብ ሲ ኣብ መስቀል ክሳብ ሙማት እንታይ ገይርዎ ጨኪኑሉ ማለት እዩ
ዓለም ብክርስቶስ ኢየሱስ መታንክት ድህን እንበር ንኸይጠፍእ ስብሳብ ክንዲ ንዓለም ኣብ ቀራይ ይብል ማለት እዩ። ስለዚ እግዚኣብሔር ኣቦ ንዓና ዝኸፈሎ ፍቕሩ መን እዩ? ብወዱ ብኢየሱስ ክርስቶስ እዩ ማለት እዩ። መንፈስ ቅዱስ ድማ በቲ ዝተኸፈለ ዋጋ ብኢየሱስ ክርስቶስ ክንኣምንን ብቓሉ ያዋን ኮይና ድማ ኣብ በብፅባሕ ብቓሉ እናተወለድና ክንነብርን ሕጂ እንታይ ገብረና ኣሎ? ብቓሉ የዘራርበና ኣለዉ። እዚ ንዓና ዘዘራርበና ዘሎ ህያው መንፈስ ቅዱስ ሊቀ ቀዳስያን ዝኾነ መንፈስ ቅዱስ ዳ እምበር ካብ ሰብ ኣይኮነን። ስለዚ ንሕና እዚ ዋጋ እዚ ስለ ዝተኸፈለና እቲ ፃድቕ ዝኾነ ክርስቶስ ስለ ዝሞተ ነቲ ሓጢኣት ድማ ብስጉኡ ስለ ዝኾነኖ ኢና ንሕና ብኡ ተወሊድና ማለት እዩ። ብቓሉ ኢና ተወሊድና ማለት እዩ። ብመከራ ክርስቶስ ኢና ተወሊድና ማለት እዩ። ኣበሳ ኩላቶም ሲ ኣብ ውደቆ እዩ ዝብል ንሕና መጠን ሰላም ክንረክብ ሲ ኣበሳ ኩላቶም ኣብ ውደቆ ሓጢኣት ናይ ኩላትና ሲ ኣብ ክርስቶስ ኢየሱስ ይተፃዒኑ ማለት እዩ። ምክንያቱ ንሕና ንሓጢኣትና እንኸፍሎ ዋጋ የለን፣ ምክንያቱ ሓጢኣተኛታት ኢና። ስለዚ እዩ ኣበሳ ኩላትና ኣብ ክርስቶስ የሱስ ምፃዓኖ ንሕና ድማ ብኡ እንታይ ዝኾና ህያዋን ዝኾና ወይ ድማ ብኡ ዝተወለድና ማለት እዩ። ሰብ ንምንታይ ይመስለኩም ብዙሓት ከማና መንእሰያት እኳ ደኣ ካባና ብኣእምሮ ዝበልፁ ብጉልበት ካባና ዝጉልብቱ ሰባት ብገዛ ኢዶም ንገዛ ህይወቶም ክሕልፉ ኣብ ብዙሕ ኩነታት ርኢናን ንርኢ ኣሎናን ማለት እዩ። እንታይ ኮይኑ ስለምንታይ ይኹም ዝገብር ሰብ እንተ ደኣ ተባሂሉ እቲ ዋና ነገር እንታይ ይመስለኩም? እዞም ሰባት እዚኣቶም ከማና እዮም ልዕለናዊ ንእምሮ ኣለዎም፣ ጉልበት ኣለዎም፣ ክሰርሑ ዝኽእሉ ኩሉ ነገር ከም ሰብ ክገብሩ ዝኽእሉ እዮም። እንተኾነ ግን ኩሉ ግዜ ኣብ ነፍስኻ ጦር እንተሎ ኮይኑ ሰብ ዕረፍቲ እንተ ደኣ ዘይረኺቡ ኣብ ሂወቱ እንታይ የብሉን ማለት እዩ? ሰላም የብሉን። እቲ እግዚኣብሔር ዝፀሮ ፆር ንዓና ክርዳእና እንተ ደኣ ዘይክኢሉ እቲ እግዚኣብሔር ዝፀሮ ፆር ገና ብዝባና ስለ ዘሎ ገና ስለ ዘየውረድናዮ ንሕና እንታይ ንኸውን? ኣእምሮና ብጭንቀት ይተሓዝ። ምክንያቱ ንሕና ክንፀሮ ዘይፆር ኢና ተሰኪምና ዘለና እግዚኣብሔር ኣውሪዱና ከሎ ዚ ገና ክንስከመን ደለና። እግዚኣብሔር ግን ተሰኪሙና ሰላም ሂሙና ውሉድ ኣምላኽ ድማ ኮይና ኢና። ግን ሰብ እንታይ እዩ ብእምነት ወለዱ ጥራይ ዘፅንዕሉ እምነት ስቂሉ እዚ ስዕብ እንተ ደኣ ኮይኑ ማለት ነቲ ቃል ኣምላኽ ባዕሉ ክጥዕሞ ዘይክእል እንተ ደኣ ኮይኑ ዕረፍቲ ክረክብ ኣይክእል እዩ። እምነት ካብ ምስማዕ ኢሉ እቲ ዝስማዕ ድማ ቃል ክርስቶስ እዩ ዝብል ቃል ኣምላኽ። ስለዚ እምነት ካብ ምስማዕ እቲ ዝስማዕ ድማ ቃል ክርስቶስ እንተ ደኣ ኮይኑ እቲ ያው ቃል ሰብ ባዕሉ ክጥዕሞ ክኽእል ኣለዎ። እንተ ደኣ ዘይጥዕምዎ ግን እንታይ ክገብሮ ኣይክእልኒ፣ ክርዶ ኣይክእልኒ፣ ኣብ በፅባሕ እንታይ ክገብር ኣይክእልኒ፣ ብቓሉ ክውለድ ኣይክእልኒ። ኣምላኽ እንታይ እዩ ኣብ ማቴዎስ ወንጌል ኣትምፆር ዝኸበደኩም ኢሉ ጎይታ ናባይ ንዑ ኣነ ድማ ከዕርፈኩም እየ ፀሮይ ቀሊል ኣርዑተይ ድማ ፈኩስ እዩ መስቀለይ ፅሩ ካባይ ድማ እንታይ ግበሩ ኢሉ ተማሃሩ ኢሉ ኣትምፆር ዝኸበደኩም ናባይ ንዑ ኣነ ከዕርፈኩም እየ ኢሉ። ስለዚ ንሕና ብክርስቶስ ኢየሱስ እንታይ ኮይና ኢና? ዕረፍቲ ዝረኸብና ሰባት ኢና። እንተኾነ ግን ነቲ ዕረፍቲ ባዕልና ነቲ ህያው ቃል ከነስተማቅሮ እንተ ደኣ ዘይክእልና እቲ እግዚኣብሔር ዝተሸከሞ ክንስከም ንደሊ እሞ ብግብሪ ድማ እንታይ ክኸውን ኣይክእልኒ፣ ሰብ ክዕርፍ ኣይክእልኒ። ስለዚ ነቲ እግዚኣብሔር ዝሰርሖ ስራሕ ኣሜን ኢልና ተቐቢልና ከነዕርፍ እዩ ቃል ኣምላኽ ዘነግረና ማለት እዩ። ኣብ ሮሜ ምዕራፍ 8 ከፍቅዲ 17 እንታይ ይብል? ከምዚ ይብል ካብ 14 ጀሚረ ከንበ ንስኻትኩም ሲ ነቲ ብኡ ጌርና ኣባ ኣቦ ኢልና ንፅዋዓሉ መንፈስ ውልድነት ኢኹም ተቐበልኩም እምበር መንፈስ ባርነት ከም ብሓዱሽ ንፍርሃት ኣይተቐበልኩምን። ስለዚ እቶም ብመንፈስ ኣምላኽ ዝምርሑ ዘበሉ ንሳቶም እንታይ እዮም ይብል? ውሉድ ኣምላኽ እዮም። እቶም ብመንፈስ ኣምላኽ ዝምርሑ ንሳቶም እንታይ እዮም ይብል? ውሉድ ኣምላኽ እዮም። ንሕና ዝተቐበልናዮ መንፈስ ውልድነት እምበር እንታይ ኣይኮነን፣ መንፈስ ባርነት ንፍርሃት ኣይተቐበልኩምን እዩ ዝብል። ስለዚ ገላትያ ብዛዕባ ክርስቶስ ክዛረብ ከሎ ብዛዕባ መፅዓቱ ክዛረብ ከሎ ምልኣት ዘመን ምስ በፅሐ ይብል እቶም ትሕቲ ሕጊ ዘለዉ ተሻይጡ ምእንቲ ከውፆም ንሕናውን ውልደት ምእንቲ ክንረክብ ሲ ኣምላኽ ነቲ ካብ ሰበይቲ ማለት ካብ ድንግል ማርያም እተወልደ ትሕቲ ሕጊ እውን ዝኾነ ወዱ ልኣኾ ውሉድ ስለ ዝኾንኩም ከዓ ኣምላኽ ነቲ ኣባ ኣቦ ኢሉ ዝፅውዕ መንፈስ ወዱ ናብ ልብና ልኣኾ ደጊም ብድሕሪዚ ውሉድ እምበር ባርያ ኣይኮንካን ውሉድ ከዓ ውሉድ ካብ ኮንካ ግና እንታይ ይብል? ብክርስቶስ ወራሲ ኢኻ ይብል። ስለዚ
ንሕና ኣባ ኣቦ ኢልና ንእግዚኣብሔር ኣቦ ኢልና ክንፅውዖ ዝደፈርናሲ ብክርስቶስ የሱስ እንታይ ስለ ዝገበረና ኢና ደቂ መንግስቲ ስለ ዝኾንና ወይ ድማ ደቁ ስለ ዝኾንና ኢና ንእግዚኣብሔር ሲሕሰብዎሞ ኣቦ ኢልካ ክትፅውዖ ምናልባት ሓደሓደ ግዜ እንተዘየተረዲኡካ ድፍረት ይመስል እዩ ግን እግዚኣብሔር ማዕረ ክንደይ ከም ዝቐረበና ማዕረ ክንደይ ከም ዘፍቀረና ኩሉ ግዜ ምሳና ከም ዝኾነ መታን ከሪእታ እዩ እዚ መንፈስ እዚ እቲ ኢየሱስ ክርስቶስ ኣቦ ኢሉ ንእግዚኣብሔር ኣቦ ዝፀዋዓሉ መንፈስ ንዓና እንተገርና ሂቡና መንፈስ ኣምላኽ ትያ መንፈስ ኣብ ውሽጥና ኣሎ ማለት እዩ እግዚኣብሔር ኣቦ ኢሉ ኢየሱስ ክርስቶስ ኣቦ ኢሉ ዝፀዋዓሉ መንፈስ ንሕና ክንፀዋዓሉ እንታይ ክኢልና ማለት እዩ ስለዚ እንታይ ክብል ደልያ ልዕሊ ኩሉ ነገር ንሕና ውሉድ ኣምላኽ ከም ዝኾና እሞ ብክርስቶስ ኢየሱስ ድማ ዕረፍቲ ከም ዝረኸብና ክንኣምን ውሉድ እንተ ደኣ ኮይንኩም ወረስቲ ኢኹም ኢሉና ማለት እዩ ሕጂ ንሕና ክንደይ ሰባት ኢና ወረስቲ ከም ምኳንና ምሎ እስኪ ኣነ ብክርስቶስ ኢየሱስ ወሪሰ ኣነ ሕጂ ብእምነት ኣብ ሰማያት የተቐሚጠ ዘለኹ ዝብል እስኪ ኢዶ ሓፍ እዮ ብእምነት ኢልኩም ሓፍ ከተብሉ እደል ኣለኹ ኣነ ብክርስቶስ ኢየሱስ ሕጂ ብእምነት ኣብ ሰማያት ተቐሚጠ ኣለኹ ኣነ ወራሲ እየ መንግስተ ሰማያት ብእምነት ሕጂ ተቐሚጠ ኣለኹ ፅባሕ ኣብ ፍርዲ እግዚኣብሔር ቆይመ ንመንግስተ ሰማያት ክኣቱ ኣይኣቱን እየ ዝብለሉ ምክንያት የብለይን ኣነ ብእምነት እርግፀኛ እየ ዝብል ሰብስ ወለዶ ኣምላኽ ኣይኮንኩም እንዲኹም እስኪ ሓፋብሉ ጀኹም ኣጀኹም ባ ኣራይ ንኹልኹም እግዚኣብሔር ይባርኽኩም እንታይ ይመስለኩም እቲ ቓል ኣምላኽ ከነምጎ ፀናሓነ ህያው እዩ ንዓና ካይደፀሓይ ውሉድ ኣምላኽ እንተ ደኣ ኾንኩም ሲ ወረስቲ ኢኹም ኢልና ክትወርሱኹም ኣይኮነን ዝብለና ዘ ወረስቲ ኢኹም ኣብ ኤፌሶን ምዕራፍ ሓደ ፍቕሪ ሰለስተ ክዛረብ ከሎ እንታይ እዩ ዝብል ንዕና ሲ ኣምላኽ ሲ ብክርስቶስ ኢየሱስ ገይሩ ብመንፈሳዊ በረኸት ኣብ ሰማያት ባረኸና እዩ ዝብል ብክርስቶስ ኢየሱስ ገይሩ ንዓና ሲ ብመንፈሳዊ በረኸት ስጋዊ በረኸት ዘይኮነ ሲ መንፈሳዊ በረኸት ኣብ ሰማያት ባረኸና እዩ ዝብል ኣብ ምድሪ ይኮነን ዝብል እዚ ዘለናዮ ጉዕዞ ሕጂ እንታይ እዩ ጉዕዞ እዩ ብሓፈሻ ቤተ ክርስቲያን ሓንቲ እያ ኣብ ሰማያትን ኣብ ምድርን ዘላ ቤተ ክርስቲያን ሓንቲ እያ ኣብ ሰማያትን ኣብ ምድርን ዘላ እቲ ኣብ ምድሪ ዘላ ገና ትጓዓዝ ዘላ እያ ኣብ ሰማያት ዘላ ድማ ጉዕዛ ዝወደአት እያ እዚኣ ቤተ ክርስቲያን እዚኣ እንታይ ትበሃል ናይ ቅዱሳን ሕብረት ናይ ቅዱሳን ሕብረት ምክንያቱ ብደሞ እንታይ ጌርና ተቐዲስኩምን ፀዲቕኩምን ይኹም ዝብለና ቃልኣምባ ሕጂ ሰብ ሓጢኣት ክሰርሕ ይኽእል እዩ ምክንያቱ ቃል ኣምላኽ እውን እንታይ ዝብል ሓጢኣት ኣይገብርን እየ ዝብል እንተሎስ ንሱ እንታይ እዩ ሓሳዊ እዩ ኩሉ ሰብ ሓጢኣት ዝሰርሕ ካባይ ጀሚርካ ሓጢኣት ይሰርሕ ምክንያቱ ሓጢኣት ዋላ ብሕልና ስለ ዝኾነ ኣነ ሕጂ ቅድመኹም ሓጢኣት ኣይገብርን እየ እንተበልኩ ንርእሰይ ሓሳዊ እየ ዝገብር ስለዚ ማንም ሰብ ሓጢኣት ይገብር እዩ እንተኾነ ግን እግዚኣብሔር እንታይ ጌርና ይንዓና ሓጢኣት መታን ከይንገብር ብቓሉ ናይ ህያዋን ክንከውን ኩሉ ግዜ ክንውለድ ሓጢኣት እንተገበርና ድማ እቲ ሓጢኣት ኩሉ ግዜ ልምዳዊ ዳኣ ክኸውን የብሉን እምበር ብሓይሊ ስጋ ወይ እውን ብፀጋም ዝኾነ ነገራት ሰብ ሓጢኣት ክሰርሕ ንዝኽእል እንታይ ዝብለና ደም ኢየሱስ ክርስቶስ ካብ ኩሉ ሓጢኣትኩም እየ ንፀሃብኩም እዩ ዝብለና እግዚኣብሔር ሓጢኣት ክንገብር ምዃንና ድኹን ስጋ ተሰኪምና ስለ ዘለና ከምኡ ምዃንና ስለ ዝፈልጥ እግዚኣብሔር ኪዳን ኣትልና እቲ ኪዳን ድማ ቢደሙ ዝኾነ ኪዳን እዩ ብካልእ ኣይኮነን ኣትልና ኪዳን ናይ ሓዱሽ ኪዳን ኪዳን እንታይ እዩ ደም ክርስቶስ ፅራይ ካልእ ኪዳን የለን ስለዚ ንምንታይ ከመይ ገይረ ኣነ ውሉድ ኣምላኽ ይኸውን ከመይ ገይረ ደፊረ ኣነ ወራሲ ክብልሲ ይኽእል እቲ ኣብ ውሽጥና ዘሎ መንፈስ ሓጢኣት ክንሰርሐ ከለና ይወቕሰና እዩ ሓቀይ ሰብሲ ሓጢኣት ክሰርሐ ከሎ ይውቀስ እዩ ንምንታይ ኣብ ውሽጡ መንፈስ ቅዱስ ኣለዎ ስለዚ ጌጋ ምሰርሐ ይጣዓስ ንምንታይ ይጣዓስ ውሉድ ስለ ዝኾነ መንፈስ ኣምላኽ ድማ ውሽጡ ስለ ዘለዎ እዩ እቲ መንፈስ ኣምላኽ ድማ ካብቲ ሓጢኣትና ክንምለስ እዩ ዝወቕሰና ውሉድ ዘይኮነ ነገር ክውቀሶ ይኽእል ውሉድ ስለ ዝኾነና ግን ንውቀስ ስለዚ እግዚኣብሔር በዓል ዓብዪ ምሕረት እዩ እሞ ናብ ዕረፍቲ ኣምላኽ ንሕና ብክርስቶስ ኣቴና ኢና ው ጌርና ድማ ንእግዚኣብሔር ኣቦ ክንብሎ እውን ደፊርና ኢና እሞ ሸኽምና ንእግዚኣብሔር ከነሰኩሞ ሓጢኣት ክንገብር ንኽእል ኢና ግን ንእግዚኣብሔር በዲለካ እየ ጥራይ ንበሎ ንእግዚኣብሔር በዲለካ ኣምላኽ ሕዚነካ እየ ንበሎ ብኣምላኽ ቤተ ክርስቲያን ምልላስ
ንዛረገ ሰብ ጥራሕ ከም ዝምልከት ገረ የ ንበሎ እግዚኣብሔር ኩሉ ግዜ የዘሕዝነካ ንበሎ ኣምላኽ ድማ ከምዚ ኢሉ ክምልሰልና እዩ። ገበንካ ከም ደመና ኃጢአትካ ድማ ከም ግመ ከሱሰየ ከጥፎ ይኽለና እዩ። እግዚኣብሔር እያዊው በዓል ዓብዪ ምሕረት እሞ ናብ እግዚኣብሔር ነቕረብ ክብለኩም ይደሊ እግዚኣብሔር ኣምላኽ ስለ ዝሰማዕኩምኒ ብሰናያት ው ዘበለ ይስማዕኩም ምስጋና ንእግዚኣብሔር ይኹን። እዚ ሎማዓንቲ ጌርናዮ ዘለና ናይ ቅዱስ ሚካኤል በዓል ንምንታይ ኢና ቤተክርስትያን ንምንታይ በዓላት ሰሪዓትልና በዓላት ሰሪዓትልና ትቐንዲ ምኽንያት ማሕበር ኣምላኽ ኩሉ ግዜ ብቓል ኣምላኽ እንታይ ክኸውን ክዓቢ ግብረ ሃዋርያሲ እታ ማሕበር እንታይ ኮነት ይብል ብመንፈስ ቅዱስ ንዓሜት ትኸይድ ነበረት ይብል ብሓንሳብ ኮይኖም እንታይ ስለ ዝገበሩ ነበረን ቃል ኣምላኽ ብሕብረ ይካፈሉ ስለ ዝነበሩ እዮም። እቲ ቀንዲ ነገር ንሱ እዩ፣ ካልእ ነገር ኣይኮነን ማለት እዩ። ስለዚ ብስም ቅዱስ ሚካኤል ተኣኪብካ ኣነ ያ ይርዳእኒ እውን ዓይ ምክንያቱ ኣነ እውን ኣብቲ ወቅሱ ስለ ዝነበርኩ ንሓደ ነገር ከየውፃኻ ሓደ ነገር ከተእቶ ይትኽእልን ኢኻ። ስለዚ ኣጅኹም በርትዑ ልዕሊ ኩሉ ኣነ ሓደ ረኽብለኩም ዝደሊ ድማ መፅሓፍ ቅዱስ ኣንብቡ። መፅሓፍ ቅዱስ ንእሱ ወከብ ሰብ መፅሓፍ ቅዱስ ከነብብ ይግብኦ። ምክንያቱ ክርስትያን ተባሂልና ብዛዕባ ክርስቶስ ገለ ነገር ዘይንፈልጥ እንተደኣ ኮይና ታክዲ ድማ ብውልቅ እምበር ብጅምላ ኣይኮነትን ሓደ ወዲ ቀሺ ስለ ዝኾነ ወይ እውን ወዲ ኣማን ስለ ዝኾነ ናብ መንግስቲ እግዚኣብሔር ካኣት ይክእል እዩ። ምክንያቱ ቃሉ ህያው እዩ። እቲ ብወልዲ ኣመን ናይ ዘለኣለም ሂወት ኣለዎ። እቲ ብወልዲ ዘይኣመን ድማ እንታይ ድሮ እንታይ ተፈሪድዎሎ ድሮ ተፈሪድዎሎ ድሮ ድማ እንታይ ኮይኑ ናይ ዘለኣለም ሂወት ኣለዎ እዩ ዝብለና እሞ ንቃሉ ክንስዕብ እየ ሓደራ ዘማዓቅበኩም ናብ ቃሉ የማዓቅበኩም ኣለኹ። ካልእ ኩሉ ግዜ መንፈሳዊ በዓል እንተደኣ ኮይኑ መንፈሳዊ ነገር ከነዕርፎ እዩ ዝፀብቐ እምበር ኩሉ ግዜ ኣብ መርዓና ጓይላ ኣብ ጥምቀትና ጓይላ ኣብ መንፈሳዊ በዓላትና ጓይላ ግን እግዚኣብሔር ዝሕዝን እዩ። እስ ንእግዚኣብሔር ተኣኪብካ ሲ እግዚኣብሔር ዝሕዝኖ ነገር ትሰርሕ ከለኻ ብኣእምሮ ክንሓስብ ኮሉ ፍልጠት ዘድልዮ ነገር ኣይኮነን። ብኣእምሮ ክንሓስብ ከሎና እግዚኣብሔር ኣዝዩ ዝሕዝን ክንቅደስ ኢልና መፂና ሲ ካልእ ነገር ተሰኪምና ንኽእል እንተዳ ኮይና ፅቡቕ ኣይኮነን እሞ ነዚ ንድሕር ሕጂ ሓደራ ይብለኩም ማለት እዩ ሓደራ ይብለኩም። ስለዚ እግዚኣብሔር ይባርኽኩም። ምስሊ እግዚኣብሔር ተባርኹ ሓንቲ መዝሙር ክዝምር ንሳይ ሓቢርኩም እንተደኣ ዘሚርኩም ፅቡቕ ይደስ ይብለን ደቂ መንግስቲ ኢና ትብል መዝሙር እቲ ኣዝማጅ ነግረኩም እየ ምናልባት ዝማጅ እንተደ ተቐቢልኩምን ፅቡቕ ስለዝኾነ ደቂ መንግስቲ ኢና ርስቲ ንወርስ ብክቡር ዋጋ ተዓዲግና ብደም ኢየሱስ ካብ ፀልማት ናብ ዘደንቕ ብርሃን ተሳጊርና ብቓሉ ዕረፍቲ ረኺብና ይብል ደቂ መንግስቲ ኢና ርስቲ ንወርስ ብኽቡር ዋጋ ተዓዲግና ብደም ኢየሱስ ካብ ፀልማት ብዘደንቕ ብርሃን ተሳጊርና ብቓሉ ዕረፍቲ ረኺብና ደቂ መንግስቲ ኢና ርስቲ ንወርስ ብኽቡር ዋጋ ተዓዲግና ብደም ኢየሱስ ካብ ፀልማት ናብ ዘደንቕ ብርሃን ተሳጊርና ብቓሉ ዕረፍቲ ረኺብና ናይ ሰማይ ዜግነት ረኺብና ብስሙ ቃል ኪዳን ኣትዩልና ሓትዎ ብደሞ ካብዝ ወደቕናዮ ኣልዒሉ ብፍቕሪ ኣሰጋጊሩና ካብ ክብሪ ናብ ክብሪ ደቂ መንግስቲ ኢና ርስቲ ንወርስ ብኽቡር ዋጋ ተዓዲግና ብደም ኢየሱስ ካብ ፀልማት ናብ ዘደንቕ ብርሃን ተሳጊርና ብቓሉ ዕረፍቲ ረኺብና ንዓብዪ ምሕረቱ ርእየን የዒንትና በታ ዓባይ ፍቕሩ ህያዋን ገይሩና ብሕያውነቱ ንሕና ንኽነግስ ምስኡ ቐሚቱና ኣብ ሰማያት ኢየሱስ ደቂ መንግስቲ ኢና
رستين ورس بخبر وقت عدقنا بدم يسوس كارت المات نمزد النغبر أنت ساقرنا بغالو ربتي رغيبنا نبقدك الدوسان وزينا نبران بتاو بقاريو بقبرنا يكونين أبطيب بايهون أبقزينا يحقوس نخلون أبكلون يمسقن إيسوس دكي من قسطينا رستين ورس بغبر وقت عديقنا بدم إيسوس بكاتل ماتن عرزيد النغبر أنت ساقيرنا بقالو ربتي رغيونا نعابي محرطو رغين يئنتنا بتاع باي فغرو هيا وان غيرنا بهيا ونتو نحنا لغن نقس نسوق ميتنا أبسمايات يسوس دكي من قسطينا رستين ورس بخبر وقات عدقنا بدم يسوس كارت المان نبزد النغبر أنت ساقيرنا بغانو رستين رجل أمين جاري ربنا ወደ ኢየሱስ ክርስቶስ ይርባል አረት ስለዛብና መስጋና ይሁንና እግዚአብሔር ስለሁሉ ነገር ይመስገን ሰረተ ግዚያና ይወትናን እግዚአብሔር ይባረክ አይውራይ አይውራይ ሰ ألو ألو
ተኸኢሉ እወይ ክሓስብ ተፈሊኻ ናብራ ኸብቲኣበኻሉ እወይ ክሓስብ ይወድን ክትፍተን ዘተናንዕ ዘብሉ ስንዓቱ ዝመረፅ ተተኸኢሉ ስንዓቱ ዝመረፅ ስንዓቱ ዝመረፅ ተተኸኢሉ ንፅትያ ሂወት ፍርያ ትደሊ ኣይትትበርን ያብ ገንዘብ ወርቂ ላዕሊ ዝኾነ በትናፍቕ ተሓሊ ንስበፃሕክዎን ፈሊተየሎሚ መኒ ኸዝማጎት ዝተበኮረ መቐረት ምንባር ሳብትዩ ናበለ እንከይተረድኦ ዝከምዝ ንባሕሪ ከይተፈተነ ይፍለት ፍቕሪ ኸምዝዓቢ ከይተፈተነ ይፍለት ፍቕሪ ኸምዝዓቢ ዳተራየኒ ይወገዛና ትዛዕመየኒ ናፊቀዮምበር ገዛውትና ዕላፀወታ ምስማሓዘትነ ካብ ልቢ ተናፈቕቲ ሰላም ንዓቡ መተዓቢቲ ካብ ልቢ ተፈተውቲ ሰላም ይብለኩ መተዓቢቲ ሰላም ንዓቡ መተዓቢቲ ሰላም ይብለኩ መተዓቢቲ ዳተራየኒ ይወት ገዛና ትዛዕበየኒ ናፍቀዮምበር ገዛውትና ሰሓቀወታ ምስባሓዘትና ካብ ልቢ ተናፈቕቲ ሰላም ዓቡ መተዓቢቲ ካብ ልቢ ተፈተውቲ ሰላም ይብለኩ መተዓቢቲ ሰላም ንዓቡ መተዓቢቲ ሰላም ይብለኩ መተዓቢቲ ሰላም ይብለኩ መተዓቢቲ ሰላም ንዓቡ መተዓቢቲ ሰላም ይብለኩ መተዓቢቲ ክብራን ክብርትን ተኸባቢረን ከምታ ቀደምና ከምታ ናይ ኣቦታትና ተማሳጊና እንተኸድና ትዝሓሸ እዩ ዛሕራይ ነገር ኣነ ማእኸላይ ዕድመ ጀሚርኩም ናብ ንእሽተት ኣለኹም ንሶም ብርእሾኦም ዓበይቲ ኣለዎም እቶም ማእኸላይ ዕድመ ከም በዓል መሓርና ዝመሰሉ ከምቲ ዘረባናይ ኣሰፋ እዩ ብርእሾኦም ዓበይቲ ኣለዎም
بتحتهم كان يشتغلوا أوتم بقينهم كم دلهم أنت تأيبو قرن أنت تأبو قرن أنت سحقو قرن يوم دحرواي علم قرن قدامي انتهي بالله دحرواي كذا دحرواي كذا من كن قبلنا خون قبل كخيل الله زم سبعة خم بعد محرنا خم بعد سلام رث عدل لنيا تاديم عدل ما لي عدل ذا الوم من ياسس بريش ما له عدي نازين كنا سبعة يجيب بعد أنا حنسة ذي قبلك من الأمبر عركلك بس الله عركلك بس إدارة بديحوها أنا مزارة بديحرك ها كم عبيتنا ما بي أوكي هاي زي عركي تزارو با نبي قبلنا تزارو با كدا كدا ما يتزاريو دحرواي تزارو تقولك بزوف انتاج مكتوبه نحنا قلنا نمتاي راح نبادس نحنا بزحنا في الجزية تقيدنا تقركمنا فأخنا لقوان تلقيونا تعيبنا أفا لقوان تا اسكابير أملاح اسكاب لومش نحوم أفا لقوان فتح لنا اسكابير المسجد خالي نحنا عبدن بغفار سلسة بزا درجة خلي تعبه تكون تفارا الناس نظام أي حد قا أي قبي أخون خنا بحل الإنسان ذاك أنا عايز جينا لي خنا سقابلا بس جينا لي خنا وني أظن سوا عايز كورد عدنا هذي قليل لي خنا عدي حري يغنى خينو نعي بقلب قلب لك أخاك يبان كرخباني أنا ذخنا أي سعتاني نوانا يدوم قاعد أمر حجي نحنا كل هنا أتا أخاك بانا أتا أخاك بانا نبكن فوتا كل كل دالر نحنا سنفات سبات هاول لنا سنفات كنقول نايبنا هندربك وطلق أقونا نحنا لوبي طبوم عطو عنا أحوات قوتو قيرنا وحينا نعمتا بلوانكا بحبراتنا بسبراتنا أبتزل لنا يو أبتزلو أبتزل خوانا ذرحا أحونا أبتزلو بسلام كل علم سملاء التسفين سلزي عجي بعلوكا زيت دارغامبر محرنا دايو لالو آني زخونا نقر كابدم أحواتي سي كابدم أحواتي أروب كابدم أحواتي أين حاطوا لي دامبر أروب وعي مليه ملحاسي التفهي بليه أنا ها تفطري في الغرض دوارا قد أخيلي أقد أخيلي يتعاسي يتعاسي قل ده حالفت حالفة نحر حالي ما متحرسة دخونا نقدر نحر حليب كا نمو بلاسة تتساقو مكا سنة دخونا عايدة حابولي حجوكن أنا نعمتا الزاوان كمسي آلنا بحروب راتنا بسم راتنا انتداوعينا فعلنا داوير أملاخ نقول لها سبتسفاينا وعينا كن بقع كذلك بقع حبايب الله عندنا نحن سملات قائمة شيشاي ودبينها أنا سألن بخواتن إقذن بخواتن حيزي زعبه أكو تاتي نسبركو نوبة تاتي كمان تقلت مبارد يساك من دلو
የጠግመን ካባኹም ንኽፍለስ ብጣዕሚ ዝኸብደኒ ኢሉ ግን ከምኡ ዓደብኻ ስለ ዝኾነ እተዘይኮይኑ እምበር ኣነ ምናልባት ተቐየሙለይ ትህሉ እንትኾኑ ከም ቀደሙ ኣይኮነን እግሪ እየ ዝሕል ኣሎ ኣብቲ ዝኾነ ነገር ትብሉ ትኾኑ ኣነ ንሰብ መኳት ቀዳማይ ስርዕቲ ስሩዓት ሰብ መኳት የዝሰርዕ ቀዳመይቲ ህወተይ ሰብ መኳት የዝሰርዕ ግን ከምኡ ግፍሕ ክብለኒ ይኽእል ኣይተሓዝረ የቕረታ ግበርለይ ምናልባት ኣብ ዝኾነ ነገር ድለልኩም ክኸውን ይኽእል የቕረታ ግበርለይ ኣነ ከዓ ኣጆኻ ዳሓራይ ብግሪ ቀዳማይ ስለ ዝኾነ ኣነ ግዳይ እንተሃበቶ ንጓራ እንተበልዐቶ ንበዕላ ኣነ ግዳይ በጊዕ ኢለ ኣለኹ ኣነ ብዝያዳ ነታ በጊዕ ከዓ ኣነ የ ዝኸስበላ ብመኣዲ መኣዲ ብዓይኒ ጎስማ ዓይኒ ጎስማ ብዝያዳ ኣነ ስለ ዝበለኸለላ በጊዕ ኢለ ኣለኹ ኣነ ሃነ ዓመታት ኣዋኒ ይ ጥቡ መዓልቲ ሎሚ ብዝኾነ ኮይኑ ከዓ እንታይ በጊዕ ናበይ መሓርና በጊዕ ና ሽሻይ ንሕና ከዓ መሪቕና በሊዕና ገንዘብና እዩ ንከይ ንዓመታት ዝዋን ከይሸረፈ ከይጎረፈ ሰላም እዮ ንሓና ኣይ ንሕመቕ ንንፋዕ ካልእ ብዝተረፈ ከዓ ዝዛረቡ ሰባት ኣለ ክዛረበ እዮም ወዲየ ሎሚ ተሓዝለይ ኣራይ ኣነ ካልእ ተዛረብ ኣይኮንኩን ሓንተ ወይ ተዛሪበ ነይረ ካልእ ተዛረብካ ንታሽና ይኮነ ግን ሓደ ሰብ ሓውና ንባቶም የማን ወይ ከዓ ሓውና ወዲ ጓላ ኣለም ንዓመታት ዝእዋን ብሓነ ፅንሓኒ እምበር ሰለስተ ምእቲ ሸክን ኣብ ምክኤል ሕዳር ካባይ ተቐበሉ ንብል ኣሎ ምናልባት ወይ ንዓመታ ወይ ሕጂ ክኾን እዩ እዚ ወዲ ይብለኒ ኣሎ ኣነ ኣይ ውድን ኣነ ቶም ዘየለለይኒ ሰባት ከ ኩሎም ዘለለይኒ ኣይ ውድን ሕጂ ሓሓ ደውዝበሉ ኣለዎ ሕጂ ንድሕሪ እግሪ ሞኻ ተጀሚሩ ከምኡኒ ናይ ባርሸባ ናይ ባር ሸባን ዝተኾንቲ ንዓይ ዝገገረንካ ከይትገብ ወዳ እምበር ናይ ባር ሸባ ከዓ ንዓመታ እንጌረ ካባና እዩ እንጌረ ካባና እዩ ዘሎ እወ ሕጂ ምፅላዕ እኳ ኣይትፀልካ ንኾኑ ፅልካ ተቁናይ ንቕድሚካ ከዓ ምቁፅፃር ዝበሃር ኣሎ ንቁፅፃር ዝበሃል ስለ ዘሎ እዞም ምስግናን ንጉሰን ተክልማርያም እዘን ዝህቡ ዘለዉ ሰባት ካባና ዘትርፍዎ ነገር የለ እንተኾነ ግን ሓርማ ዝስኢሎም እትበልዖ ከርቲማ እትገድፎ ገምጊማ ዝበሃል ነገር ስለ ዘሎ ንሕና ከዓ ህልዋ ስለ ዝኾና ዝተረፈ ዕዳና ክንፈልጥ ካብ በጊዕኒ ዝተርፈና ካብ እንገራ ዝተርፈና ካብ ፀብሒኒ ዝተርፈና ክንፈልጥ ነቶም ሽማግለ ክንበ ንስኹም እቶም ዝበሉ ሰባት ፀሓፍዎም ተሓተቲ ከዓ ንስኹምም ለካዓ ንድ ምልካዕ ንድይ ምልካዕ ንድ ክልኩብለልኩም ናይ ባታቲ ግባ ከዓ ክልተ ጀሪካን ስዋ ይብል ኣለ ሕጂ ኣነ ከምኩብለልኩም ምክንያቱ ከይውፃዓኩም ዚ ከምኩብል ከይውፃዓኩም ከምኩብል ሓራይ ኣብሪ ከብለኒካ እዚያ ከዓ ከምታ ዓደበ ዝበልናዮ ድዩ እንድዕስክ እንታይ ከምፅኡ ሕዚ ኢልናዮም ናብ ክንሪኦስክብልኩም ብዛዕባ ኣነካ ውሕ ዝበለ ቃል ክዛረብ ክዛረቦ ዘለሉ ከዓ ብዛዕባ ትደሚ ክሱጋይል እዩ ዝዕለ እዚ ኣብ ትብልና ዘሎ
نحن لو معنتي لك محبر قدس مكايل كوينا لقدس مكايل ليزخ برعية زخوّن حزنا ويقربنا زي كوني وانت سموخ نبدن لتعلت من الذكاري يوكي بناظره بزخون وين غاء سبق نحل تبعينا كم ظلم وعنا زلنا غاء نعمتا بسلام يسمحنا بقدامنات كنا مسكنين عندلي كنا مسكنون عندلي خاء لازم ثلاثة شماغ لنا هنا بقدامنات نمسكنون هني أطول الزمن بستفارة لي بديات دحيلو سنة نبرة ناي أود أمت من إخبارنا لازم سبات ناي بحكي أكبيت فتنة نازينين أبحكير معطات ناي كل تسومن أكل جزاء اليومين ششاية داليومين كمزي قروم نعنان نخبرات عقايشنان زا أكل مدلوات كبورو أزيو أكبيت فترين تنيومي مو ناي بحكي كي مسكن نايم كنحالي في عين دلل يخادينا أما هم كآ قدس مكائل السحابة لكم عندو أكي بركم بمقصال إذن كبراتا نستناخ آ أبي قبل هو زبحان يرمى عدناس من الغازم مشتاق كويت فلقوم ثم عبيت كنت فلقومهم بعلام دلزوز بعل تلك أفر زوز يبرون يرمى أنا أتقاشان ثم سيكوات خير سحبا بك حردا أداليا لام كتود أغن أزيا خبادي سلزن برس كوم ويلو مسلم يرمى لبان صرحين يرمى مالتي حجي فقا نحن لو معن زو عدنا يزرنا زون كبرات آنستنان دكنان حزنا نايب حكي تبو معلتينا وعيننا كام ميس ميس هاي قدرلنان كاب سوا سوا قدرلنان كاب بنو بنا قدرلنان سلازي هاي فلالينا تذكروا بذرهم تكبارك السلاحو هاب كدس مكائل في الصحافة الكني وراء قادة تسابات قبل كلهم تخوانا تكبارنا كدس مكائل قل عادي كبر مرقاقي وراء قابع عقلنا نوز بكع تكبارن على سن زين زين قدر انتخوانا أب عدنان بلنا أبنسي كمان نغيزو أي قتل ثم تفلط عبيت فلطن ثم تفلطن شركا حجينا بطاقو مهنك أب مبخوخات كمان تنغيزو ميتز بحر سبيا بلنا سلازي مريضنا قزوم ملأخنا حيارا كبرنا سلازقنا نسخونا نقر نسخونا تسخلا إيه قزيني مالك سلازي أقول لكي نحبوا إبن لقمن الجفعة خاني زارنا يو زي معلتي زي كبر معلتي سلازي أعليلنا خلقين بلنا كل جزيخ نحط قلن كل دارون لن يقبالنا زربا بسحابي لها يقول لنا الله سكف من أول كيه بسخنة عقباي تسفا يبلنا له عدي معري بزقوبركم لي حقزن بزقوبركم لي دقافن نايب حق اتحاقسي كبيرة بحقي كيوتي بأخون تقم ترفتي إذا حسب أمو إدمان تحناني هابنا خي شرفنا خي قربنا أبز مسع عمت شيخ أقب شخاباي نقدس مكائل أبز مسع عمت يبلنا له سلازي نساقان نعدمان نتحناني قبر الكاع باي تسفا دكها هم زل سخا نقدس مكائل تخبر زل لها نخبر تخا قبر الكاع يقاني لنا هاي يا أنيلا أوفايت إسخا إسجد إسخا إسات المخا زهيد سب بنزل تودعي هابي دراسي سنترا من أربعة كنا أني حتى تزار بعد إلى زلمه بزن عن استنان عن استخواتنا نحن خبيرنا في مسن إسرائيل سوان نوع لنا كبرتي هابتو أنا ها بطناتكم تسخان حوسنا $100 معهاتكم أول جبلوها بطول علقه $100 مدلتم استيال خواتنا سلام نعاكم متعبئتك سلام نعاكم متعبئتك